ዋይቲ የሚባል ፕሌይሊስት ይሄው እንደምትመለከቱት 5 ቪዲዮዎች ፕሌይሊስት ላይ ገብተዋል ማለት ነው። ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ የምናየው እንዴት ነው በስልካችን ፕሌይሊስት ክሬት ማድረግ ምንችለው ሚለውን እናያለን ማለት ነው። የአብዛኛው ዩቲዩበር ጥያቄ ስለሆነ እንዴት ነው ፕሌይሊስት ክሬት ማድረግ ምንችለው ሚለውን እናያለን። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ ዩቲዩብ አልጎሪዝም ይሄን ቪዲዮ ለብዙ ሰዎች እንዲያደርስ ይሄን ቪዲዮ ላይክ በማድረግ ጀምሩ። እንዲሁም ወደ ፕሌይሊስት በመሄድ እዚህ ጋር እንደምትመለከቱት ገንዘብ የሚሰራ የዩቲዩብ ቻናል አከፋፈት ከ30 በላይ ቪዲዮዎች አሉ። እዚህ ላይ ገብታችሁ ለስልካችሁም ለኮምፒውተራችሁም የሚሆኑ ቪዲዮዎች አሉ። ከዩቲዩብ ቻናል አከፋፈት ጀምሮ እስከ ገንዘብ እስከ መቀበል ድረስ ያለውን ስቴፕ ባይ ስቴፕ ሰርቻለሁ። ገብታችሁ ማየት ትችላላችሁ ማለት ነው። ወደ ቪዲዮ እንሄዳለን። እንዴት ነው ፕሌይሊስት ክሬት ማድረግ ምንችለው? በሁለት መንገድ ክሬት ማድረግ እንችላለን። የመጀመሪያውን ክሮም ላይ ገብተን አሳያችኋለሁ ማለት ነው። በስልካችሁ ክሮም ላይ ግቡ። በጣም ቀላሉ መንገድ ደግሞ እዚሁ ዩቲዩብ አፕሊኬሽን ላይ ክሬት ማድረግ ትችላላችሁ። እሱን እንዴት ክሬት እንደምታደርጉ ቀጣይ አሳያችኋለሁ። አሁን ክሮም ብራውዘር ላይ ትገባላችሁ። ክሮም ብራውዘር ላይ ከገባችሁ በኋላ ሰርች በተኑ ላይ ትሄዱና ዩቲዩብ ብላችሁ ትጽፋላችሁ። ይሄው youtube.com ይሄንን ጻፉ። ከጻፋችሁ በኋላ ኢንተር ሰርች ታደርጉታላችሁ። ወደ ዩቲዩብ ዌብሳይት ያስገባናል ማለት ነው። እንደምትመለከቱት ስልካችን ላይ ዩቲዩብ መጥቷል። እንደዚህ ያመጣልናል። ከዛ ምን እናደርጋለን? እዚች ጋር ሶስቷን ዶት በመንካት ወደ ምን እንቀይራለን? ወደ ታች በመሄድ ይሄውና እዚህ ጋር ዴስክቶፕ ሳይት ሚለው ብዙ ጊዜ ነግራችኋለሁ። ይሄን ነገር ዴስክቶፕ ሳይት ሚለውን ይሄንን ቼክ ቦክስ ክሊክ አድርጉት። ክሊክ ስታደርጉት ሙሉ ለሙሉ ኮምፒውተር ላይ እንደምትጠቀሙ አይነት ይሆንላችኋል ማለት ነው። እንደምትመለከቱት እንደዚህ ያመጣላችኋል ኮምፒውተር ላይ እንደምትጠቀሙት በሙሉ። ከዛ አሁን ፕሌይሊስት ክሬት ማድረግ ስለፈለግን ወዴት እንሄዳለን? እዚች ጋር የፎቶ ምልክት አለ። እሷን ክሊክ አድርጓት። እዚች ጋር ክሊክ ስታደርጉት ዩቲዩብ ስቱዲዮ ሚል ይመጣል። ይሄንን ክሊክ አድርጉት። ክሊክ ስታደርጉት እንደዚህ ያስመርጣችኋል እናንተ ጋር። እኔ ምንድነው በዋይቲ ስቱዲዮ ልክፈትል ወይስ በክሮም ልክፈትል አለኝ። እኔ በክሮም ነው የፈለኩት። እዚህ ጋር ጀስት ዋን ሚለውን ክሊክ አደርጋለሁ። ይሄ ኦፕሽን ካልሰራላችሁ ሁለተኛውን ትሞክሩታላችሁ። ይሄንን እዩት። ከዛ እንደምትመለከቱት ወደ ዩቲዩብ ስቱዲዮ ገብቻለሁ። ወደ ዩቲዩብ ስቱዲዮ አስገብቶኛል። እሺ ፕሌይሊስት እንዴት ነው ክሬት ማድረግ ምንችለው ሚለውን እዚች ጋር እቺ 3 ዶት ክሊክ ላርገውና እንደዚህ ይመጣላችኋል። ይሄው ክሊክ አድርጉት። ይሄንን እዚህ ጋር 3 ሰረዙን ክሊክ ስታደርጉት ይሄውና ፕሌይሊስት ሚል ይመጣላችኋል። እሱን ክሊክ አድርጉት። እቺኛዋን ክሊክ ስታደርጉት ከዚህ በፊት ክሬት ያደረጋችሁት ፕሌይሊስት ይመጣላችኋል። እንደምትመለከቱት እኔ ወደ 10 የሚሆኑ ፕሌይሊስቶችን ክሬት አድርጌያለሁ። አሁን አዲስ ክሬት ማድረግ ስለፈለኩ እዚህ ጋር ወደ ጥግ ፎቶ ጋር በመሄድ ኒው ፕሌይሊስት በሉት ክሊክ አድርጉት። ከዛ ክሬት ማድረግ የፈለጋችሁትን የፕሌይሊስት ስም ትጽፋላችሁ። እኔ ምን ልበለው አንድ ለማሳየት ዋይቲ ያልኩት በቃ ለእናንተ ለማሳየት ነው። ፕሌይሊስት እዚህ ጋር የምትጽፉት ፕሌይሊስት ሰው ሰርች ሊያደርገው የሚችለው ነገር ለምሳሌ እኔ ቅድም እንዳሳየዋችሁ ፕሌይሊስት ላይ ለምሳሌ የዩቲዩብ ቻናል አከፋፈት የሚለውን አሳይቻለሁ። ፕሌይሊስት ላይ እንደምትመለከቱት በስልክ ዩቲዩብ ለመስራት ይላል። የዩቲዩብ ቻናል አከፋፈት፣ ገንዘብ የሚሰራ ዩቲዩብ ቻናል አከፋፈት፣ እንደዚህ ሰው ሰርች ሊያደርግ የሚችለውን ነገር ፕሌይሊስት ክሬት አድርጉ። አንድ ላይ ተመሳሳይ ቪዲዮዎችን አንድ ቦታ ሰብስቡ። በኋላ ለምን እንደሚጠቅማችሁ በደንብ አሳያችኋለሁ። ከዛ ወደዚህ ጋር በመሄድ ክሬት ይሄንን ፐብሊክ በሉት። እዚህ ጋር ክሊክ በማድረግ ፐብሊክ ለሰው ሁሉ የሚታይ ቪዲዮ ስለሆነ ፐብሊክ በሉት። ከዛ ወደዚህ ጋር በመምጣት ክሬት በሉት። ክሬት አረግን ምን የሚባል ዋይቲ የሚባል ፕሌይሊስት ክሬት አደረግን። ይሄውና ክሬት አድርገናል። ከዛ አሁን እዚህ ጋር 3 ሰረዟን ክሊክ በማድረግ ወደ ቪዲዮ ውስጥ ኮንተንት ነው የሚለው ኔጋ ምናልባት እናንተ ጋር ቪዲዮ ሊል ይችላል። ኮንተንት የሚለውን ክሊክ አድርጉት። እንደምትመለከቱት አሁን ቪዲዮ ውስጥ ገብተናል። አሁን ፕሌይሊስት ክሬት ልናደርግ ነው ተመሳሳይ ቪዲዮ ሆኑትን ማለት ነው። ስለዚህ ቪዲዮ ውስጥ ገብተናል። ከገባን በኋላ እዚህ ጋር የምትፈልጉትን ቪዲዮ አሁን ክሊክ ታደርጉታላችሁ እየመረጣችሁ ማለት ነው። እዚህ ጋር ለምሳሌ ይሄ ኦል ነው።
እናጥፋውና ኦል አልፈለግንም እኛ አንድ ክሊክ እናርግ እዚህ ጋር እንዳደረኩ ተመሳሳይ ሆነውን እየመረጣችሁ እየሄዳችሁ እየፈለጋችሁ ማለት ነው ይኸውና ክሊክ አደረኩ ተመሳሳይ ርዕስ ያሉትን ፕሌይሊስት ክሊክ አድርጉ ወይም ደግሞ ምናልባት ዎች አወር ማጫወት ከፈለጋችሁ እዚህ ጋር ኦል ሚለውን ክሊክ አድርጉና ፕሌይሊስት አሁን ነካን አሁን ቅድም ወዳዘጋጀነው ፕሌይሊስት እናስገባለን ማለት ነው እነኚህን ሰሌክት ያደረግነውን ቪዲዮ እዚህ ጋር አድ ፕሌይሊስት ሚል ይመጣላችኋል እሱን ክሊክ አድርጉት ከዛ እዚህ ጋር ስትመጡ ዋይቲ ምትላለች ቅድም ክሬት ያደረግነው ፕሌይሊስት እናንተ ምናልባት ክሬት ያደረጋችሁት ስም አለ እሱ ይመጣላችኋል እዚህ ጋር ይሄንን ዋይቲ ሚለውን ክሊክ ታደርጉታላችሁ ከዛ ሴቭ ታደርጉታላችሁ እንደምትመለከቱት ፕሌይሊስት አሁን አድ ሆኖልናል ማለት ነው በቃ ይሄ አያስፈልገንም እስቲ ፕሌይሊስት አድ እንደተደረገና እንዳልተደረገ ዩቲዩብ ቻናላችን ላይ ገብተን እናያለን ዋይቲ የሚባል ፕሌይሊስት ይሄው እንደምትመለከቱት 5 ቪዲዮዎች ፕሌይሊስት ላይ ገብተዋል ማለት ነው እዚህ ጋር ማየት እንችላለን ማለት ነው አሁን ዲሊት እናርገው ይሄንን ሁለተኛውን መንገድ ላሳያችሁ አሁን የመጀመሪያውን በክሮም ገብተን ጨርሰናል ሁለተኛውን ቀጥታ ዩቲዩብ ላይ ትገባላችሁ አፕሊኬሽኑ ላይ ይሄ በጣም ቀላሉ መንገድ ነው አፕሊኬሽኑ ላይ ከገባችሁ በኋላ እዚህ ጋር ላይብራሪ ሚለውን ክሊክ አድርጉት ላይብራሪ ሚለውን ክሊክ ካደረጋችሁ በኋላ ወደ ታች ስክሮል አድርጉት ኒው ፕሌይሊስት ሚል አለ እዚህ ጋር ይሄንን ክሊክ አድርጉት ክሊክ ካደረጋችሁ በኋላ እዚህ ጋር እንደዚህ ያመጣላችኋል አሁን በቅርቡ ያያችሁት ቪዲዮ ነው ይሄንን ሰሌክት ሳታደርጉ ኔክስት በሉት እዚህ ጋር ጥግ ላይ ከዛ እዚህ ጋር አሁን ዋይቲ ሚል አንድ አዲስ ፈጠርኩ ዋይቲ 1 ሚል ማለት ነው ከዛ ምንድነው ለሰው ሁሉ የሚታይ ቪዲዮ ስለሆነ ፕራይቬት ሳይሆን ፐብሊክ በሉት እዚህ ጋር ፐብሊክ ከዛ ምን ታረጉታላችሁ ክሬት ሚለውን ክሊክ አድርጉት አሁን ክሬት ሆኗል ስለዚህ አሁን ደግሞ ክሬት ሆኗል ቪዲዮዎችን አድ እናደርግ ምን እናደርጋለን እዚህ ጋር ምን እናደርጋለን ወደ ፎቶ ወደ ፕሮፋይላችን አካውንት በመሄድ ወደ ቻናላችን እንገባለን ዩር ቻናል ከዛ ቪዲዮ ሚለው ውስጥ እንገባለን አሁን ምንፈልገውን ቪዲዮ ቅድም ክሬት ወዳደረግነው ፕሌይሊስት ቪዲዮዎችን አድ እናደርጋለን እዚህ ጋር እናስገባ ለምሳሌ እዚህ ጋር 3 ዶቷን ክሊክ አድርጓት ከዛ ሴቭ ቱ ፕሌይሊስት ሚለውን ክሊክ አድርጉት እንደምትመለከቱት እንደዚህ ያመጣላችኋል እንደምትመለከቱት አሁን ክሬት ያደረኩት ፕሌይሊስት እዚህ ጋር አለ ዋይቲ 1 ሚለውን እሱን ክሊክ በማድረግ ደን ትሉታላችሁ አንድ ቪዲዮ ወደ ፕሌይሊስት አስገባ ሁሉንም እንደዚህ እየገባችሁ ወደ ፕሌይሊስት አድ ማድረግ ትችላላችሁ ይሄው ዋይቲ ሚለውስ ማለት ነው ሁሉንም ተመሳሳይ ቪዲዮዎችን ማለት ነው ሁለተኛው ቀላሉ መንገድ ይሄን ይመስላል ማለት ነው ይሄን መንገድ እንደወደዳችሁት በጣም እርግጠኛ ነኝ የመጀመሪያውንም መጠቀም ትችላላችሁ ክሮም ላይ ገብታችሁ ማለት ነው ዩቲዩብ ስቱዲዮ ላይ ቀላሉ መንገድ ደግሞ ይሄ ነው ፕሌይሊስት በቀላሉ እንደዚህ አድ ማድረግ ትችላላችሁ እንደተመቻችሁ በጣም እርግጠኛ ነኝ በቀጣይ ደግሞ በአሪፍ ቪዲዮ እንገናኛለን ይሄንን ቪዲዮ ለብዙ ሰዎች ሪኮማንድ ማድረግ እንዳትረሱ እንዲሁም ይሄንን ቻናል ሰብስክራይብ ላይክ በማድረግ በቀጣይም በአሪፍ ቪዲዮ እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ ባይ ባይ